ስለ ሃምስተር ኮምባት ምን አዲስ ነገር አለ? ሊስቲንግ ዴትስ መቼ ነው ላላችሁ ልጆች፣ እንግዲህ ሃምስተር ኮምባት አዳዲስ ነገሮችን እያሳየን ነው፣ ከኢንተርፌሱ ጀምሮ ማለት ነው። ከዛ ውጪ አንድ አዲስ ነገር የተጨመረ አለ እዚህ ሌብል ውስጥ ማለት ነው። በፊት 10 ሌብሎች ነበር ያሉት እስከ ሎርድ ድረስ ማለት ነው። አሁን ግን አዲስ ክሬተር የሚባል ሌብል ተጨምሯል ማለት ነው። ይሄ ማለት በጣም 18 ቢሊዮን መድረስ አለባችሁ ማለት ነው ኮይናችሁ። በጣም ከባድ ነው እዚህ ለመድረስ በእርግጥ። ስለዚህ ከተጨመሩ ነገሮች ውስጥ አንዱ ይሄ ነው። የዚህ መጨመር ደግሞ ሰውን ምን እንዲል አድርጎታል ማለት ነው። አንዳንድ ሰዎች ፕሮፊት ፐር ሀወር ብቻ ሳይሆን ሌብልም አድቫንቴጅ አለው የሚሉ አሉ ማለት ነው። ሶ ሌብል አድቫንቴጅ ሊኖረው ስለሚችል ፕሮፊት ፐር ሀወራችሁን እያሳደጋችሁ ሌብልም መጨመር ጥሩ ነው ማለት ነው። ዋሌት ጋር ኮኔክት ማድረጋችሁንም እንዳትረሱ። ሀው ቱ ኮኔክት ዋሌት የሚለውን ደግሞ ያው ቪዲዮ ስለሰራው ማየት ትችላላችሁ ገብታችሁ። ከዛ ውጭ ምንድን ነው አዲስ ነገር ያለው? አዳዲስ ካርዶች እየጨመሩ ነው ማለት ነው። ኤክስፓየር የሚያደርጉ ካርዶች ስለሆኑ ቶሎ ገብታችሁ መሰብሰብ አለባችሁ። ምክንያቱም ማንኛውም ሰው መሰብሰብ ይችላል፣ ኢንቫይቴሽን ምናምን ስለማይጠይቁ። ሶ ዴይ ቱ ዴይ እነዚህን የተከታተላችሁ ሰብስቡ። ከዛ በተረፈ ፕሮፊት ፕራወራችሁን አሳድጉ። ከዛ ውጭ ብዙ ሰዎች እንዴት ነው ሊስቲንግ ዴቱ ታወቀ ምናምን እያሉ ሊናገሩ የቻሉበት ምክንያት ምንድን ነው? እዚህ ባለፈው የሰበሰበ ነው ካርድ ውስጥ ይቺ ዌብ ስሪ ጌም ኮይን የምትለዋ አሁን ኤክስፓየር የምታደርግባት 73-75 ሰዓት እየቆጠረች ነው። ይህ ማለት ደግሞ ከዛሬ 3 ቀን በኋላ ማለት ነው። ሶ ከሶስት ቀን በኋላ ምንድን ነው ጁላይ 10 ነው። ስለዚህ ጁላይ 10 ሊስቲንግ ዴት ነው ብለው የሚናገሩ ይችን ካርድ በማየት ነው ማለት ነው። ከዛ በተረፈ ግን እናንተ ሊስቲንግ ዴቱን ከኦፊሻል ቻናላቸው ወይም ከዌብሳይታችሁ ካልሰማችሁ በስተቀር የዚህን ቀን ነው ብላችሁ ማመን የለባችሁ ማለት ነው። ለምሳሌ ዌብሳይታችሁ ላይ ሃምስተር ኮምባት ዶት አይኦ ብለን ሰርች ስናደረግ ሮድ ማፓቸውን ያሳየናል ማለት ነው። ሮድ ማፓቸውን ስናይ እንግዲህ እስካሁን በሮድ ማፓቸው መሰረት ነው እየሄዱ ያሉት። ከዚህ በኋላም እንደዛ ነው ብዬ አስባለሁ። ስለዚህ እነሱን ኦፊሻል ነገር ብቻ መከታተል ጥሩ ይመስለኛል። እዚህ ጋር ሮድ ማፓቸውን እንየው እስኪ። እንግዲህ አረንጓዴ አረንጓዴ አድርገውታል እስካሁን የመጡበትን። እንግዲህ ጁላይ ስንደርስ ቶከን ጄኔሬሽን፣ ቶከን ኢን ጌም ዩቲሊቲ ላውንች እና እነዚህ የምታዩቸው ወደ 4 የሚደርሱ ነገሮች አሉ። ስለዚህ ጁላይ ላይ አዲስ ነገር መኖሩ አይቀርም፣ ግን ከኦፊሻል ነገር ብቻ መከታተል ጥሩ ነው ማለት ነው። ማንም ቢላችሁ አትስሙ። በቀጣይ አዲስ ነገር ካለ አሳውቃችኋለሁ። ቴንክ ዩ።